ሄሎ ኤቭሪዋን እንዴት ናችሁ? በዛሬው ቪዲዮ ወደ ዩኒት ናይን ተመልሰናል እና ዩኒት ላይ ናይን ይዤላችሁ የመጣው ፓን አፍሪካኒዝም ይሆናል። እንጀምራለን። ከዛ በፊት ግን ሁሌም እንደምላችሁ ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳረሱ እና ደግሞ ያው ቪዲዮውን ነባር ከሆናችሁ ደግሞ ቪዲዮን ስጀምሩ ላይክ አድርጋችሁ እና በተጨማሪም ሸር በማድረግ ይህ ቪዲዮ እንዲዛመት እና እኔ እንድትተባበሩኝ እጠይቃችኋለሁ፣ ስለሚያበረታታኝ ማለት ነው። እና ፓን አፍሪካኒዝም ይችን አካባቢ ይችን አርቲክል ባጭሩ እንትን ስልላችሁ ምንድን ነው ፓን ማለት? ፓን አፍሪካኒዝም ማለት ከግሪክ የመጣ ቃል ሲሆን ከዛ ፓን ማለት ኦል ማለት ነው፣ ሁሉም እንደማለት ነው። አፍሪካኒዝም ያው አፍሪካ ነው፣ ስለዚህ ሁሉም አፍሪካዊ እንደማለት ነው ማለት ነው። ፓን አፍሪካኒዝም ማለት ሪመምበር አድርጓት ይችን ሁሉም አፍሪካዊ ማለት ነው። እና ያው ከሰከንድ ወርልድ ዋር የመጣ ዲዛይር ነው ይሄ ነገር። እና ይሄ ፍላጎት ምንድን ነው? ሁሉም አፍሪካዊ ብራዘርሁድ ነው፣ ወንድማማች የሆነ ህዝብ ነው ተባብሎ የመጣ ሀሳብ ሲሆን ያው ከኮሎኒም ነፃ ለመውጣት እና የተለያዩ ነገሮችን ለማድረግ የነበረ እንቅስቃሴ ነው ማለት ነው። ከዛ ያው ይሄ ሰዓት በሚመጣ ምንድን ነው በራሱ ይሄ ፓን አፍሪካኒዝም እንዲመጣ ስንል በኮንፈረንስ ነበረ። ፓን አፍሪካኒዝም ኮንፈረንስ ነበረው የመጀመሪያው የሚባል 1900 እስከ 1945 በአፍሪካ የነበረ ኮንፈረንስ ነው ማለት ነው። ስለዚህ ቢፎር ወርልድ ዋር ዘ ፈርስት እና አፍቶ በኢንድ ኦፍ ወርልድ ዋር ዘ ሰከንድ ድረስ የነበረ ዲዛይር ነው ማለት ነው። ዜሮ ወር ፋይቭ ፓን አፍሪካኒዝም ኮንግረስ ዛት ሄልድ ቢትዊን 1900 እስከ 1945 ዊች ዌር ሄልድ ኢን ዲፈረንት ሲቲ እና በተለያዩ ከተሞች የተለያዩ ኮንፈረንሶች አምስት የሚባሉ በተለይ ኮንፈረንሶች ተካሂዶ ነበረ በዚህ ሰዓት ማለት ነው። ከዛ ደ ፈርስት ፓን አፍሪካን ኮንፈረንስ ወዝ ሄልድ ኢን ለንደን ኢን 1920 እና የመጀመሪያው ፓን አፍሪካኒዝም ኮንፈረንስ የሚባለው በለንደን በ1920ዎቹ የተደረገ ነበር። ኤን ኢት ወዝ ዘ ኤርሊስት ኦርጋናይዝ ፍሮም ፖለቲካል ኤክስፕሬሽን ኦፍ ፓን አፍሪካን እና ለዚህ ፓን አፍሪካ ፖለቲካል ኤክስፕሬሽን አገላለጹ በአይነቱ የመጀመሪያው ወይም ኤርሊስት የሚባለው ኦርጋናይዜሽን ነበረ ማለት ነው። ከዛ ኢት ወዝ ኦርጋናይዝድ እና ኦርጋናይዘሩ ኦርጋናይዝድ የተደረገው ባይ ትሪንዳንድ ወይም በምዕራባዊ ህንድ የሚኖር ትሪንዳንድ የሚባል ልዩ ስሙ እና ስሙ ሎዌር ኤች ሳይለቨስተር ዊሊያም በሚባል ሰው ነበረ ማለት ነው። ዘ ፓርቲሲፓንት ኦፍ ኮንግረስ ዌር ፍሮም አሜሪካ ኤንድ ዌስት ኢንዲ እና በዚህ ሰዓት ፓርቲሲፔት በዛ የተሳተፉት ከአሜሪካ የመጡና ከምዕራብ ህንድ የመጡ የአፍሪካውያን ተወላጅ ወይም ትውልድ አፍሪካውያን የሚባሉት ነበር። ይሄን ነገር የታደሙት ማለት ነው። ከዛ ዜር ዌር ቱ ፌመስ ሊደር ኦፍ ፓን አፍሪካኒዝም ሙቭመንት በዚህ ኮንፈረንስ ዱሪንግ ከ1900 እስከ 1945 በነበረው እንቅስቃሴ ላይ ሁለት በጣም ታዋቂ የሚባሉ ሊደሮች ነበር። ዋን የሚባለው ዶክተር ዊሊያም ኢ ቡግራሃድ ዲቦስ የሚባለው ነው። ከነዚህ ዋን ኦፍ ዘ ማለት ነው ከእነሱ መካከል እና ከቡግራሃድ ዲቦስ ማለት ኢ ወዝ ዘ አሜሪካን ሶልጀር ኤንድ ራይተር የአሜሪካ ወታደር እና ጸሐፊ የነበረ ነው እና ሂ ቢካም አን ኦርጋናይዘር ኤንድ ፕሪቸር ኦፍ ፓን አፍሪካኒዝም እና እንደ መሪ ፕሪቸር ኦርጋናይዘር አዘጋጅ የነበረ የፓን አፍሪካኒዝም በጣም ለየት ያለ የታወቀ ሰው ነበረ እና ሂ ቢካም ቱ ኖውን አዝ ደ ፋዘር ኦፍ ፓን አፍሪካኒዝም ወይም በሌላ ስሙ ምን በመባል ይታወቃል? የፓን አፍሪካኒዝም አባ በመባል ይታወቃል ማለት ነው። እና ሄሮዶቶስ ደ ፋዘር ኦፍ ሂስትሪ እንደሚባሉት እሱም ይሄ ዱቦይስ የፋዘር ኦፍ ፓን አፍሪካኒዝም ነበረ። ሂ ዲፈር ፍሮም ጋርቬ ባይ ሂ ፊውቸር ፕላን። ሌላኛው ታዋቂው ሊደር ማን ነበር? ጋርቬ ነበር እና የእሱ ፊውቸር ፕላን ከሱ ለየት ያለ ነበረ። እንዴት ስንል እዚች ጋ ለየት ያለች ሪመምበር ልታደርጉባት የሚገባ ነገር አለ። ምንድን ነው ይቺ አካባቢ ሂዝ ፊውቸር ፕላን ወዝ ዘ ብላክ ዋድ አውትሳይድ አፍሪካ ሹድ ስትራግል ኢን ዜር ካንትሪ ዌር ዘይ ሊቭድ ኢን እና የአፍሪካኖች ስትራግል ማድረግ ያለባቸው ለአፍሪካ እዛው ሊቭድ ኢን በሚኖሩበት ነው ብሎ ያምን ነበር። ያኛው
ካምቶ አፍሪካ ወደ አፍሪካ መምጣት አለባቸው ብሎ ሲያምን ጋርቪ፣ እሱ ግን እዛው ባሉበት ሆነው ይህን ነገር ይህን እንቅስቃሴ ማድረግ አለባቸው ብሎ ያምን ነበረ። እና ያው እዚህ ጋር በፎቶ ለማሳየት እንደተሞከረው ዊሊያም ኢ ቡግሃድ ዲቦይስ የሚባለው ሰው ይሄ ነበረ፣ የፒኤችዲ ማዕረግ ነበረው ማለት ነው። ደ ሰከንድ ኖን ፐርሰን ሁ ኦርጋናይዝድ ደ ፓን አፍሪካን ሙቭመንት ወዝ ማርከስ ጋርቬ። እና ሌላኛው በጣም ታዋቂ የሚባለው ኦርጋናይዘር ማን ነበር ስንል ማርከስ ጋርቬ ወይም ደ ሊደር ኦፍ የዚህ ሙቭመንት የነበረው ሌላኛው ሰው ነው ማለት ነው። ስለዚህ ስለ ማርከስ ጋርቬ ፐርሰናሊ ስናይ ሂ ዋዝ ዘ ጃማይካን ሁ ሙቭድ ኢንቱ ዘ ሊቭድ አት ዩኤስኤ እና የጃማይካን ነው እና ሙቭድ ቱ ወደ ዩኤስኤ በማድረግ እዛ ሊቭ ማድረግ ጀምሮ ነበር። ዩኤስኤ ነበር የሚኖረው። ሂ ዋዝ ዘ ፋውንደር ኦፍ ዩኒቨርሳል ኒግሮ አሶሲሽን እና እሱ የኒግሮ ስብስብን የኒግሮ አሶሲሽን መሪ ነበረ፣ ፋውንደር መስራች ነበረ እና በተጨማሪ ደግሞ ሂ ኢንስቲል ዘ ብላክ ኢን አሜሪካ ዘ ኢንዲስ ዌይ ሪተርንድ ቱ አፍሪካ እና ወደ በአሜሪካ ያሉት ጥቋቁሮች ብላኮች እና በኢንዲያም ያሉት አፍሪካውያን ወደ አፍሪካ ሪተርን ማድረግ አለባቸው ብሎ መመለስ አለባቸው ብሎ ያምን ነበር። ከዲቦይስ የሚለየው በዚህ ሀሳቡ ነው። የኦርጋናይዝ ባክ ቱ አፍሪካ ወደ አፍሪካ መመለስ ሙቭመንትን አደራጅቶ ነበር፣ ኦርጋናይዝ አድርጎ ነበር። ሂ ኦልሶ ስታብሊሽ ዩኒቨርሳል ኒግሮ ኢምፕሩቭመንት አሶሲሽን ኢን 1940 እና ያው በ1914 ደግሞ ይህን ዩኒቨርሳል ኒግሮ አሶሲሽንን ወደ ዩኒቨርሳል ኒግሮ ኢምፕሩቭመንት አሶሲሽን ቀይሮ ያው ለየት ያለ እና በአይነቱም በአቅምም ፋይናንሻልም ለየት ያለ ድርጅት መስርቶ ነበረ ማለት ነው። ከዛኛው ከመጀመሪያው ኦርጋናይዜሽን ዴር ወር አዘር ኮንፈረንስ ዊች ሄልድ ኢን 1921 1923 በ1927 በ1945 እና የተለያዩ ኮንፈረንሶችም ላይ ሄልድ አድጎ ነበር፣ ተሳትፎ ነበር። በ1921 በ1923 በ1927 እና በ1945 በተደረገው ኮንፈረንስ ላይ ማለት ነው። ከዛ ኢን 1941 ዘ ቢግኒንግ ኦፍ ኒው ቻፕተር ኦፍ ኦፕን ኢን 1945 ኢን ዘ ሂስትሪ ኦፍ ፓን አፍሪካኒዝም እና በታሪክ በአፍሪካ የመጀመሪያ የሚባል አዲስ ቻፕተር በ1945 ቢግኒንግ ማድረግ ጀመረ፣ መጀመር ጀመረ ማለት ነው። ሙቭመንት ወይ ዘ ፋይቭ ፓን አፍሪካኒዝም ኮንፈረንስ ዌልድ ኢን ዚስ ኢን በዚህ አመት ላይ በ1945 አዲስ የሆነ ወይም አምስተኛው የሚባለው የፓን አፍሪካኒዝም ኮንፈረንስ በመደረጉ ለአፍሪካ ኒው ቻፕተር የሚባል ነገር ከፈተ ማለት ነው። ዘ ፊፍዝ አፍሪካን ኮንፈረንስ ወዝ ሄልድ ኢን ማንቸስተር ኤንድ ዘ ኮንፈረንስ ወዝ ኢምፖርታንት ኢንቱ አስፔክት እና የአምስተኛው የአፍሪካ ኮንፈረንስ ማንቸስተር ከተማ ላይ የእንግሊዟ ማንቸስተር ከተማ ላይ የተደረገ ሲሆን ዘ ኮንፈረንስ ኢምፖርታንት ቱ አስፔክት እና የሁለት ኢምፖርታንት የሚባል ሁለት አስፔክቶችን አካሂዶ ነበር። ሁለት ርዕሶች ተነስተው እንደ መወያያ ቀርበው ነበር። የመጀመሪያው መኒ አፍሪካ ካንትሪ ፓርቲሲፔት ፎር ዘ ፈርስት ታይም አት ዚስ ኮንፈረንስ እና ለመጀመሪያ ጊዜ የተለያዩ ብዙ የሚባሉ የአፍሪካን ሀገሮች ተሳትፈው ነበር። ዘ ሪፕሬዘንታቲቭ ኦፍ ዚስ ኮንፈረንስ ወይ ዘ አፍሪካ ስቱደንት ሁ ለርንት ኢን ዩሮፕ እና የተሳተፉት በአፍሪካ የሚኖሩ የአፍሪካ ልጆች ሆነው በኢሮፕ የሚማሩ ተማሪዎች ነበሩ ማለት ነው። እና በአሜሪካም የሚማሩ ተማሪዎች እና ሳም ኦፍ ዘም ከእነሱ የተወሰኑት ኳሜ ንክሩማ ኤን ጆሞ ኬንያታ በዚህ ኮንፈረንስ ላይ ሄድ አድርገው ነበር፣ ተሳትፈው ነበረ ማለት ነው። ዘ ዲማንድ ኦፍ ዘ ፓርቲሲፓንት ወዝ እና የእነዚህ ተሳታፊዎች ፍላጎታቸው አፍሪካን ኢንዲፐንደንስ ነው፣ የአፍሪካ ነጻነት ከኮሎኒ ከቅኝ ግዛት ዜር ወዝ ኦልሶ ኤ ኒው ቴንደንሲ ኢን ፓን አፍሪካኒዝም ሙቭመንት እና አዲስ የሆነ ቴንደንሲ አድሮ ነበር በእነሱ ላይ፣ አዲስ የሆነ ፊሊንግ ስሜት በፓን አፍሪካኒዝም ሙቭመንት ዩናይትድ አፍሪካ ያው የተባበረችው አፍሪካ ሆኖ በፓን አፍሪካኒዝም ሁሉም አፍሪካ በሚል መርህ ይሄ ነገር
እንዲካሄድ ተደርጓል። ሶ ዋን ኦፍ ዘ ፓን አፍሪካኒዝም ሙቭመንት ኮንቴር ዘ ዩኒቲ ኦፍ አፍሪካ አኮርዲንግ ቱ ዘ ሊደር ኦፍ ታንዛኒያ ጁልየስ ናይረር ኤን የጋናው ደግሞ ኳሜ ንክሩማህ ኢን ጋና ኮንሲደር ኤ ክሬሽን ናሽናል ስቴት አት ዘ ፈርስት ስቴት ቱዋርድ ክሬቲንግ ኤ ላርጀር ዩናይትድ አፍሪካ። እና ያው መጀመሪያ በሚባል ደረጃ ከዚህ ኮንፈረንስ በኋላ አፍተር ዚስ ኮንፈረንስ በታንዛኒያ ጁልየስ ናይሬሬ እና ደግሞ በጋና ኳሜ ንኩሩማህ የሚባሉ ሰዎች ምን መፍጠር ክሬሽን ኦፍ ኤ ኔሽን ሀገር ፈጠሩና ያው ከቅኝ ግዛት ነፃ ሆነው ይህን ነገር ማስኬድ ወይም ማጧጧፍ ጀመሩ ማለት ነው። ከዛ ናሽናል ሊብሬሽን ፍሮንት የሚባል ነበረ በአፍሪካ። ያው የፓን አፍሪካኒዝም እንዳለ እንደተጠበቀ ሆኖ ይህን ነገር ለማስፈጸም ይህ ናሽናል ሊብሬሽን ሙቭመንት ተጀመረ። በዚህ ሰዓት ከቅኝ ግዛት ሀገሮች ነፃ መውጣት ጀመሩ ማለት ነው። አፍሪካ ናሽናሊስት ሙቭመንት ቱክ ሜኒሊ ኢንቱ ኮርስ ኢን ኦርደር ሃቭ ኤ ጎት ዜር ኢንዲፐንደንስ ፍሮም ኮሎኒያል ፓወር እና የራሳቸውን የሆነ እርምጃ ጀመሩ የራሳቸውን የሆነ እንቅስቃሴ ጀመሩ ከኮሎኒያል ፓወር ነፃ ለመውጣት ማለት ነው። ዘ ፈርስት ወዝ ነን ቫዮለንት ስትራግል ኤንድ ዘ ሰከንድ ወዝ ቫዮለንት ስትራግል እና ይሄ ከቅኝ ግዛት የመውጣት እንትላቸው አካሄዳቸው በሁለት ይከፈል ነበር። የመጀመሪያው ምን ይባላል? ቫዮለንት ኢንቫዮለንት፣ ሌላኛው ደግሞ ቫዮለንት። ኢንቫዮለንት ማለት ሁከት ጦርነት የሌለበት ከቅኝ ግዛት መላቀቅ ሲሆን፣ ሌላኛው ደግሞ ቫዮለንት ማለት ያው በጦርነት በትግል ነፃነትን ማግኘት እንደማለት ነው ማለት ነው። ነን ቫዮለንት ስትራግል ስናይ መኒ ናሽናሊስት ግሩፕ ሰሌክትድ ነን ቫዮለንት ስትራግል ቱ ጌን ዜር ኢንዲፐንደንስ ፍሮም ኢሮፒያን ኮሎኒያሊዝም እና ከአውሮፓ ቅኝ ግዛት ነፃ ለማውጣት በጣም ብዙ የሚባሉ ሀገሮች ይህንን ናን ቫዮለንት ስትራግል ሰሌክት አድርገው ነበር፣ መርጠው ነበር። ኢንዲፈረንት ፓርት ኦፍ አፍሪካ በተለያየ የአፍሪካ ቦታዎች ማለት ነው። ዘ ፒፕል ኦፍ ዌስት አፍሪካ ዊች ዌር ኦኩፓይድ ባይ ብሪቴን ኤንድ ፍራንስ እና ዌስት አፍሪካ የሚባለው አካባቢ በብሪቴን እና በፍራንስ ቁጥጥር ስር ነበር። ሀድ ጎዜር ኢንዲፐንደንስ ሮት እስሙዝ ኦር ነን ቫዮለንት ስትራግል እና ወጥ በሚባል ሁከት በሌለበት ስትራግል ነበረ ነፃነታቸውን ያገኙት እነዚህ አካባቢዎች። ቢኮዝ ዜር ዌር ኖ ዋይት ሴለር ዋ ሊቭ ብሪቴ ፍራንስ ዌስት አፍሪካ ዜሮ ኖ ዲክታተርሺፕ ኢንቱ ኢሮፒያን ፓወር እና በዚህ ሰዓት በዚህ አካባቢ የብሪቴን እና የፍራንስ ምንም አይነት የነጭ ሰፋሪ ስላልነበረ፣ ስለዚህ ዲክታተር የሚሆንባቸው እንትል ስላልነበረ ይሄ ነን ቫዮለንት ስትራግል እንዲጠቀሙ በጣም ገፋፍቷቸዋል ማለት ነው። ይሄ ነገር ለእነሱ በጣም ጠቅሟቸው ነበረ እና ያው ናሽናል ሙቭመንት ብሪቲሽ ዌስት አፍሪካ እና በብሪቲሽ ዌስት አፍሪካ በነበረችበት ቦታ የነበረው እንቅስቃሴ ምን ይመስላል? እንዴት በነን ቫዮለንት ስትራግል ለቀቀቻቸው ስንል ናይጄሪያ ኤንድ ጋና ወር ቱ ብሪቲሽ ኮሎኒ ኢን ዌስት አፍሪካ እና ናይጄሪያ እና ጋና ሁለቱ የምዕራባዊ አፍሪካ የብሪቲን ቅኝ ግዛት ነበሩ። ዘ ናሽናሊስት ሊደር ወር ቱ ካንትሪ የናይጄሪያው ኒናምዲ አዚክዌ የሚባለውና የጋናው ደግሞ ኳሜ ንኩሩማህ የሚባለው ሪስፔክቲቭሊ ጋና ኤንድ ናይጄሪያ ኤንድ ጋና እነሱ ቦዝ ኦፍ ዘም ኤዱኬት አሜሪካ ሪተርን ቱ ዜር ካንትሪ በ1930 እና አሜሪካ ተምረው ወደ ሀገራቸው የመጡ ተማሪዎች ናቸው፣ ወይም ኤዱኬትድ የሆኑ ፐርሰን ናቸው፣ የተማሩ ሰዎች ናቸው ፐርሰናሊ ማለት ነው። ኦን ማርች 1957 ጎልድ ኮስት አቺቭ ዘር ኢንዲፐንደንስ ኤንድ ኢትስ ኖናስ ጋና እና ያው ጋናን ስትይዛት ብሪቴን ጎልድ ኮስት ብላ ነበረ፣ የወርቅ ዳርቻ ብላ ነበረ የሰየመቻት እና ያው ነፃነቷን አገኘች፣ ስሟም ጋና ሆነ። ደ ፈርስት ፕሬዚዳንት ደግሞ ኳሜ ንኩርማ ይሆናል ማለት ነው። እና ላይክ ቱ ጋና ናይጄሪያ ጌን ዘ ኢንዲፐንደንስ ኦክቶበር 1 በ1960 ጥቅምት 1 በ1960 ነፃነቷን በተመሳሳይ እንደገና አገኘች ማለት ነው። ሴራሊዮን ቢካም ኢንዲፐንደንት ኦን አፕሪል 27 በ1961 እና ያው የሌላኛይቱ የብሪቴን ቅኝ ግዛት ሴራሊዮንም
ነፃነቷን አገኘች። ጋምቢያም በተመሳሳይ በ1964 የካቲት 18 ላይ አገኘች ማለት ነው። እና የብሪቴን እንደዚህ አድርጋ በነን ቫዮለንት ስትራግል ለቃችኋለሁ። ሌላው የፍሬንች በዌስት አፍሪካ ማለት ነው። እና ፍሬንች በዌስት አፍሪካ ስናያት ፍሬንች ገቨርንመንት ዲዝ ኖት ዋን ቱ ጊቭ ዚ ኢንዲፐንደንስ ኦፍ አፍሪካ ዊል ሊቭ ፍሬንች ዌስት አፍሪካ በት ዘ ፍሬንች ገቨርንመንት ኢንትሮዱስ ዲፈረንት ኒው ሪፎርም ኢን ዘ ኮሎኒ። እና መጀመሪያ አካባቢ ይህን ነገር ነን ቫዮለንት ስትራግል አልተቀበለም ነበር። ያው ዝም ብሎ ለመልቀቅ አልፈለገም ነበር፣ ግን ያው አዲስ የሆነ ሪፎርም አምጥቶ ኒው ሪፎርም በእሷ ኮሎኒ በፍሬንች አስተዳደር የነበሩትን ኮሎኒ አዲስ ሪፎርም መጥቶ ደ ፍሬንች ገቨርንመንት አሉ ኤሌክቴሪተሪያል አሰምብሊ አፍተር ወልድ ዋር ደ ሰከንድ። እና ያው በሪፍረንደም ስፔሻሊ የሆነች ሀገር አለች እናያታለን ወደ በኋላ እና በሪፍረንደም በህዝብ ውሳኔ መሰረት ይሄ ነገር እንትን እንዲባል ተደርጓል ማለት ነው። በህዝብ ውሳኔ መሰረት እንዲለቀቅ ወይም በነን ቫዮለንት ስትራግል ይህ አካባቢ ፈረንሳይ ያለምንም ሁከትና ጦርነት እንደምትለቅ ቃል ገብታለች ማለት ነው። ከዛ በ1958 ጀነራል ድጓሌ ቢካም ፍሬንች ፕሬዚዳንት ኤኒ ፍሬንች ኮንስቲቱሽን ወዝ ኢሹድ ደ ሴም ይር እና ቻርለስ ድጓሊ በ1958 ላይ ፕሬዚዳንት ኦፍ ፍሬንች እንደ በመሆኑ ከዛ ኒው ፍሬንች ኮንስቲቱሽን በዛ በተመሳሳይ ዓመት አዲስ የፍሬንች ህገ መንግስት ተቋቋመ ማለት ነው። እና ዜን ሂ ኢንቴንድ ቱ ትራንስፈር ደ ፍሬንች ኔም ኢንቱ ፍሬንች ኮሚኒቲ እና ያው የፍሬንች ህብረት የነበረውን ወደ ፍሬንች ኮሚኒቲ የፍሬንች ህብረተሰብ ወደሚል ነገር ቀየረው። ከዛ ዚስ ፍሬንች ኮሚኒቲ እና ፍሬንች ኮሚኒቲ ውድ ሃቭ ኤክስኪዩቲቭ ካውንስል ኮንዚስት ፍሬንች ፕሬዚዳንት እና የፈረንሳይንም ፕሬዚዳንት ጨምሮ ኤክስኪዩቲቭ ካውንስልን ያካተተ ነበረ። ከዛ ሜምበር ኦፍ ፍሬንች ሚኒስተር ኤንድ ፕራይም ሚኒስተር ኦፍ ዘ ሜምበር ስቴት ያጠቃለለ ነበረ። ጠቅላይ ሚኒስተርና ካውንስል ሚኒስተርንም ያጠቃለለ ነበረ ማለት ነው ይሄ ነገር። ከዛ ዘ ካውንስል ውድ ሪስፖንሲብል ኢሹ ኮመን ኢንተረስት ኮሚኒቲ ሰች አስ ዲፌንስ ፎሪን አፌር ኢኮኖሚክ ፖሊሲ እና ያው በመከላከያ ላይ በውጭ ጉዳይ እና በኢኮኖሚክ ፖሊሲ ላይ እንትል ኢንተረስት ፍላጎት ኮመን ኢንተረስት ማምጣት አለብን ከአፍሪካ ጋር ብሎ አዲስ አቅጣጫ አስቀመጠ ማለት ነው። ኤን ዘ ካውንስል ወዝ ፕላን ዛት ኢች ኦፍ ዘ ፍሬንች ኮሎኒ ኦፍ ዌስት አፍሪካ ውድ ሆልድ ሪፍረንደም ኒው ኮንስቲቱሽን እና ያው በህዝባዊ ውሳኔ በአዲስ ኮንስቲቱሽን ምክንያት ነፃ እንዲወጡ ፕላን አረግ አዘጋጀ እቅድ አወጣ ማለት ነው። ከዛ ዘይ ዌር ዘ ቹዝን ቢትዊን ቮቲንግ እና በምርጫ ይለያል። ይሄ የስ ኦር ኖ ያው ከፍሬንች ነፃ መውጣት ትፈልጋላችሁ ተብሎ ይጠየቃል። ከዛ የስ ኦር ኖ ተብሎ ይመለሳል እና የስ የሚለው ከበዛ ያቺ ሀገር ያው ነፃ ትወጣለች ማለት ነው። እና በእነዚህ ጥያቄዎች መሰረት ፍሬንች ይህን ነገር አዘጋጀ። ቢካም ኢንዲፐንደንት አውትሳይድ ኢት እና ከእሷ ውጭ ያሉትም በእሷ ስር ያሉት ከእሷ ውጭ እንዲሆኑ በራሳቸው እንዲተዳደሩ እንትላለች። ኦልሞስት በሚባል ደረጃ ሁሉም በሚባል ኦል ኮሎኒ ቮትድ የስ ኢን ኦርደር ሀብ ቮት ፍሬንች እና ያው በዚህ በምርጫ ሁሉም በሚባል ሀገር የስ የሚባለውን ነገር መረጡ ማለት ነው። እና በዚህ ምክንያት ነፃ ሊወጡ ይችላሉ። እና ኢኮኖሚካል ኤንድ ቴክኒካል አሲስታንስ ጊኒ ወዝ ዘ ኦንሊ ስቴት ሁ ቮትድ ኖ እና ያው በዚህ ምክንያት ጊኒ የምትባለው ሀገር ኦንሊ ኖ ቢካም ፉል ኢንዲፐንደንት በት ኢት ሎስት ኦል ፍሬንች አሲስታንስ ያው ይቺ ጊኒ የምትባለው ሀገር ከቅኝ ግዛት መላቀቅ ትፈልጋለች ስትባል ኖ ብላ የአብዛኛው የህዝቡ ውሳኔ አንፈልግም የሚል ነበረ። እና ያው ግማሽ በግማሽ እንትን እንድትል በፍሬንች እንድትያዝ እንትን ብላ ነበረ፣ ግን ኦል በሚባል ደረጃ የፍሬንች አሲስታንስ ከእሷ ተለይቶ ነበር። ምንም አይነት የፈረንሳይ ድጋፍ የለም ነበረ በጊኒ ላይ ማለት ነው። እና ያው ለቃት ወጣች ማለት ነው። ዱሪንግ ዚስ ፔሪድ እና በዚህ ወቅት ዘ ሊደር ኦፍ ጊኒ ሴኮ ቶሬ ተርንድ ቱ ራሽያ ቱ ፊል ደ ጋፕ ዛት ክሬት ዘ ካንትሪ ዱ ፍሬንች ዊዝድሮዋል እና
ፍሬንች ዊዝድሮዋል ስታረግ ራሽያ ወደ ሀገራቸው ገብታን ጋፕ ፊል እንድታረግ ጥሪ አቅርቦ ነበር። አፍተር ቱ ይር ኢን 1960 ፍሬንች ጌቭ ኢንዲፐንደንስ ፎር ኦል ሄር ኮሎኒ ኢን ዌስት አፍሪካ። እና ያው ፍራንስ ላይ ስላየ ስለሆን ያው ጊኒ ላይ እዚህ ላይ ያበቃ እና ፍራንስ ከ1960 በኋላ ሁሉም በሚባል ኮሎኒዎቿ ላይ ነፃነትን ሰጠች ማለት ነው። ከዛ ዘ ዌስተርን አፍሪካን ካንትሪ እነ ካሜሮን፣ ቶጎ፣ ቤኒን ወይም ድሆም፣ ኒጀር፣ አፐር ቮልታ ወይም ቡርኪና ፋሶ፣ አይቮሪ ኮስት ወይም ቻድ፣ ሴንትራል አፍሪካ ሪፐብሊክ ኦፍ ኮንጎ፣ ብራዚቪላይን፣ ጋቦን፣ ሴኔጋል እና የፍሬንች ሱዳን የሚባለው ማሊ እና ሞሪቲያና እነዚህ ሀገሮች ነፃነት የተሰጣቸው ናቸው ማለት ነው በ1960 እና ከ1960 በኋላ። እና አፍሪካን ደግሞ ያው እንደ ነን ቫዮለንት ስትራግል ሁሉ ቫዮለንት የሆነ ስትራግል አድርገው ነበረ። አፍሪካ ቫዮለንት ስትራግል ዱሪንግ ኮሎናይዜሽን እና በኮሎናይዜሽን ፔሪድ የአፍሪካ ቫዮለንት በጦርነት የነበረው ስትራግል ለኢንዲፐንደንስ ምን ይመስላል ስንል ሳም ኦፍ ዌስተርን አፍሪካ የተወሰኑት የዌስተርን አፍሪካ ካንትሪዎች ዊች አር ሎኬትድ በፍሬንች ዌስት አፍሪካ አቺቭ ዜር ኢንዲፐንደንስ አፍተር ቫዮለንት ስትራግል ዚስ ዋዝ ቢካም ላርጅ ነምበር ኳይት ሴለር ሊቭድ ኢን ሳም ካንትሪ ኦን ደ ፍሬንች ዌስት አፍሪካ ኮሎኒ ወዝ አልጄሪያ። እና ቅድም ያው የፍሬንች ግዛት ላይ ምን አርጋ ነበረ ነን ቫዮለንት የሆነ ስትራግል አርጋ በማድረጋቸው ነው የሰጣቻቸው ብላችሁም፣ ግን ዋይት ሴለር ስላልነበረ የነጭ ሰፋሪ ስላልነበረ ነው። እና የነጭ ሰፋሪ በነበረበት አልጄሪያ ግን በቫዮለንት ስትራግል ነበረ ይሄ ነገር የወጣው። ምክንያቱም ፍሬንችም ለቃ ብወጣ የነበሩት ነጭ ሰፋሪዎች እንትን ይሉ ነበረ፣ ስትራግል ያደረጉ ነበር ከነዚህኞቹ ጋር እና ብቻ ጦርነት ይነሳ ነበረ ማለት ነው። እና ሊብሬሽን ሙቭመንት ኦፍ አልጄሪያ ስናይ አልጄሪያ ሀድ ቢን ኮሎኒ ኦፍ ፍራንስ ከ1830 የፍራንስ ኮሎኒ በመሆን ትታወቃለች። ዜር ወር ላርጅ ነምበር ኦፍ ዋይት ሰለር ኢን አልጄሪያ እና ብዙ የሚባል ነጫጭ ሰፋሪዎች በአልጄሪያ ነበሩ የፍሬንች ዜግነት ያላቸው ማለት ነው። ዜር ወር ኖን ኮለን ወይም ኮሎኒ ዜር ወይስ ሴትለር ኮንሲሊየር አልጄሪያ ቢሎንግ ቱ ዘም አለን እና ያው እነሱ በአልጄሪያ ሰፍረው ይገኙ የነበሩ ሴትለሮች ነበሩ። ሳም ኦፍ አልጄሪያን ኢላይትስ ኢንክሉድ ፈራት አባስ ቢሊቭ ዛት አልጄሪያ ወዝ ፓርት ኦፍ ፍራንስ እና ያው የተወሰኑ አልጄሪያ ምሁሮች እነ ፈራት አባስን ጨምሮ አልጄሪያ የፍራንስ ፓርት ናት እና ያው ወደ ላይም በመሆኗ ሰሜን አፍሪካ እንደመሆኗ መጠን የፍሬንች ግዛት ትሁን ብለው ያምኑ ነበር። ወደ ፈረንሳይ እንድትጠቃለን ያምኑ ነበረ ማለት ነው እና ብሊቭ ያደርጉ ነበር፣ ይፈልጉም ነበር አልጄሪያ ወዝ ፓርት ኦፍ ፍራንስ እና በዚህ ምክንያት ሁና ነበረ። በእርግጥ ግን በኋላ ላይ እናየዋለን እና የሆነ እንትን ይመጣል እና በዛ ምክንያት ልትገነጠል ትችላለች አህመድ ቤንዴላ በሚባል እንትን ማለት ነው ናሽናሊስት ሰው ብሄርተኛ ሰው አልጄሪያ ያው ነጻ ሀገር እንድትሆን እና የፓርት ኦፍ ፍራንስ እንዳትሆን አድርጓል። አልጄሪያ ዋር ኦፍ ኢንዲፐንደንስ ቢጋን ኖቬምበር በ1954 እና ያው በተለያዩ ሰዎች በዛ ሳይሆን ሌላ ሀሳብ ባላቸው ሰዎች ሙቭመንት ተጀመረ በአልጄሪያ የነጻነት ስትራግል በ1954 ማለት ነው። ወይም በዛ ሰዓት ፍራንስ ወዝ አት ዋር ኢንዶ ቻይና ዱሪንግ ዚስ ፔሪድ እና በዚህ ሰዓት ኢንዶ ቻይና ቬትናም ላይ ዋር የጦርነት ፔሪድ ነበር ለፍራንስ። በዛ ሰዓት ጦርነት ከኢንዶ ቻይና ጋር ስፔሻሊ ከቬትናም ጋር ታደርግ ነበር፣ ያው ባለፈው ቪዲዮ ላይ አይተነዋል። ከዛ ቤምቤላ ዋን ኦፍ ሶልጀር ፎር ዘ ፍሬንች አርሚ ኤንድ አልጄሪያን ፒዛንት ኦሪጅን እና የአልጄሪያን የገበሬ ኦሪጂን ያለው መነሻ ያለው ግን የፍሬንች ወታደር የነበረ አህመድ ቤንቤላ የሚባል ሰው ነበር። ከዛ እሱ ሂ ወዝ ቢካም ፈርስት ፕሬዚዳንት ኦፍ አልጄሪያ ኤንድ ሂ ወዝ ሴት አፕ አን ኦርጋናይዜሽን ኮል ሪቮሉሽናሪ ኮሚቲ ፎር ዩኒቲ ቱጌዘር ሂዝ ኮማርደስ እና ያው የመጀመሪያ አፍሪካ የአልጄሪያ ፕሬዚዳንት ተብሎ ይታወቃል። እና እሱ ደግሞ ምንድን አድርጓል ሪቮሉሽናሪ የሆነ ኮሚቴ በእንትን ላይ በፍራንስ ላይ አቋቁመባት ነበረ ማለት ነው። እና
The organization later changed its name National Liberation Front እና ያው ወደ በኋላ ላይ ስሙ ተቀይሯል National Liberation Front ወይም in abbreviation FLN ሆኖ ተቀየረ ማለት ነው እና ይሄ FLN የሚባለው organization was supported by በግብጽ በሞሮኮ በቱኒዚያ እና በአረብ ሊግ ይደገፍ ነበር ከዛ ይሄ FLN የሚባለው እንትን organization ሜምበር ትሬን ቱኒዚያ ሞሮኮ ኤንድ ኢስት ጀርመን ያው ሜምበሮቹን ትሬን ያደርግ ነበር በዛ ሰዓት ያሰለጥን ነበር ወታደሮቹን በምስራቅ ጀርመኒ በቱኒዚያ እና በሞሮኮ ማለት ነው በ1956 ዘ ፍሮንት ላይብሬሽን ናሽናል ላይብሬሽን ፍሮንት ሃድ ስታብሊሽ ኢትሰልፍ ኢን አልጄሪያ ሃይሊ ኦርጋናይዝድ ኤንድ ስትራክቸር ፋይቲንግ ፎርስ እና በመዋቅር ለየት ብሎ ያው ጠንካራ የሆነ ፓወርን አዘጋጅቶ ፍራንስን ወደ ፋይት ወደ ማድረግ ሄደ ማለት ነው። ዘይ ሜድ አክቲቭ ፕሮፓጋንዳ ካምፔን እና ካምፔን የፕሮፓጋንዳ ዘመቻ ማድረግ ጀመሩ። ዛልጀሪያን ዋር ክሬትድ ስሪስ ፖለቲካል ክራይሲስ ኢን ፍራንስ ኤንድ እና ያው አልጀሪያ በፍራንስ ፖለቲካ ላይ ትልቅ የሆነ ላርጅ የሚሆን ክራይስ ፈጠሩ። በዛ ሰዓት ቅድምም እንደነገርኳችሁ ያው ፍራንሶች ደርቲ ዋር ብለው በሚጠሩ በቪየትናም ዋር ላይ ኢንጀጅ ያደረጉ ነበር። በዛ ሰዓት እንደዚህ አይነት ነገር ያደረጉ ስለነበረ እና ሊሸነፉ ችለዋል ወይም ፖለቲካል ክራይሲስ በአልጀሪያ ገጥሟቸዋል ማለት ነው። ዳውንፎል ኦፍ ዘ ፎርዝ ሪፐብሊክ እና ዳውንፎል ፎርዝ ሪፐብሊክ ኦፍ ፐርማንቲ ሪዘልት አልጀሪያል ፕሮብሌም እና በአልጀሪያን ፕሮብሌም ምክንያት በ1959 ቻርልስ ድጓሪ ኦፈርድ አልጀሪያ ስሪ ቹዝን እና ያው ለአፍሪካ ለአልጀሪያውያን ቻርልስ ድጓሪ በአራተኛው ሪፐብሊክ ወይም በአራተኛው የህዝብ አስተዳደር ሶስት ምርጫዎችን አምጥቶ ነበር። ዜሮ ዌይ ኢንተግሬሽን፣ አብሶሉት ኢንዲፐንደንት ኤንድ ኢንዲፐንደንት ኢን ኮኦፕሬሽን ዊዝ ፍራንስ እና ምን ምን የሚባል ምርጫ አምጥቶ ነበር። ኢንተግሬሽን ያው ወደ ፍራንስ ትጠቃለላላችሁ። ሌላው አብሶሉት ኢንዲፐንደንስ ፍጹማ የሆነ ነፃነትን እንስጣችሁ ወይም በቃ ትተናችሁ እንውጣ። ሶስተኛው ደግሞ ነፃነታችሁ ከፍራንስ ጋር ኮኦፕሬሽኑ ነው። እንደ ድርጅት በድርጅት ምክንያት እንደ ድርጅት በመዋቅር በዛ ተደርጎ ይሁንላችሁ ተብሎ እንትል ነበር። ከዛ ዘ ናሽናል ሊብሬሽን ፍሮንት ሜድ ክሊር ዘይ ዌር ፋይቲንግ ፎር አብሶሉት ኢንዲፐንደንት እና ያው ግልጽ በሆነ የአልጀሪያን ፍላጎት ለአብሶሉት ኢንዲፐንደንት ነበር የሚዋጉት። ስለዚህ አብሶሉት ኢንዲፐንደንት ሊሰጣቸው ችሏል ማለት ነው። በ1960 እና በ1961 እና በ1960 እና በ1961 ኮሎን ኤንድ ሳን ፍሬንች ጀነራል አቴምፕት ቱ ኦቨር ስሮ ድጓሌ እና ያው እነዚህ ኮለን የሚባሉት በዛ ሰዓት የነበሩ ቅድም ያየናቸው አልጀሪያ እንትል ሰፋሪዎች የቻርለስ ድጓሌን እንትል ኦቨር አቴምፕ ለማድረግ ሞክረው ነበር። የእሱን ውሳኔ የተሰጣትን ለአልጀሪያ አብሶሉት ኢንዲፐንደንስ ለማስቆም ሞክረው ነበር። ቦዝ ኦፍ ዘም አልጀሪያ ኤንድ ፍራንስ ዘይ ሴት አፕ ተረሪስት ኦርጋናይዜሽን ኮልድ ሴክሬት አርሚ ዊች ታርጌት አታክ ኦል ፌቨር ኢንዲፐንደንስ ኦፍ አልጀሪያ እና በዚህ ሰዓት ያው የነበሩትን ዋይት ሴለሮች ፍራንስ እና አልጀሪያ ሆነው ሴክሬትሊ ተፈራርመው በሚስጥር እነዚህን ዋይት ሴትለሮች አታክ ማድረግ ጀመሩ ማለት ነው። ድጓሌ ፈርስ ፌዝ ስሬስ ቻሌንጅ ኢን ሂዝ አቴም ፋይንድ ዘ ሶሉሽን ኦፍ አልጀሪያን ፕሬዠር እና ይህንን የአልጀሪያን ግፊት ለመፍታት በሚንቀሳቀስበት ሰዓት ትልቅ የሆነ ችግር ፌስ አድርጎት ነበር፣ ገጥሞት ነበረ ማለት ነው። ከዛ ፕሬዠር ሂ ዲሳይድ ሲት ዘ ኔጎሽን ኦፍ ናሽናል ሊብሬሽን ፍሮንት ማርች 18 በ1960 ፍራንስ ኤንድ ዘ ናሽናል ሊብሬሽን ፍሮንት ሳይን ኢቫን አግሪመንት እና ያው አብረው ሆነው በአንድ ላይ ተቀመጡና ኢቫን የሚባል በድርድር ኔጎሽሽን አድርገው ኢቫን የሚባል ስምምነት ተፈራረሙ። ከዛ ዊች ኢንድድ ዘ አልጀሪያ ዋር ኦን ጁላይ 1 በ1962 እና ጁላይ 1 በ1962 ላይ ይህ ጦርነት እንዲያበቃ ተደረገ። ከዛ አልጀሪያ ቢካም ኢንዲፐንደንት እና ከዛ በኋላ አልጀሪያ ነፃ ሀገር ሆነች ማለት ነው። ከዛ ደግሞ ያው በተጨማሪ ፖርጁ ኢንዲፐንደንስ ኦፍ ፖርቹጋል ኮሎኒ ኢን አፍሪካ
እና በፖርቹጋል ላይ ደግሞ እንደ ብሪቴን እና እንደ ፍራንስ ያው እንትን ነበረ የቅኝ ግዛት ማላቀቅ ስራ በአፍሪካኖች ተካሂዶ ነበረ። እና የፖርቹጋል አቋም ምንድን ነበር በዛ ሰዓት ስንል አንጎላ፣ ሞዛምቢክ፣ ጊኒ ደ ኮሎኒ ኦፍ ፖርቹጋል እና ያው እዚህ ጋር ግር እንዳይላችሁ ቅድም ጊኒ ማን የፍሬንች ኮሎኒ ላይ አይተናታል። እና ጊኒ እና ጊኒ ቢሳው የሚባሉ ሀገሮች አሉ። ይችኛይቱ ጊኒ ለየት ያለች ጊኒ ናት ለማለት ነው ማለት ነው። ዌር ደ ኮሎኒ ኦፍ ፖርቹጋል እና የፖርቹጋል ቅኝ ግዛት ነበሩ። ዜር ዌር ኤ ሲግኒፊካንት ነምበር ኦፍ ዋይት ሴለር በት ዚስ ወዝ ኖት ኤ ፕሮብለም ኦፍ ኢንዲፐንደንት ስትራግል እና ያው ብዙ የሚባል የዋይት ሴለር ቢኖርም ይሄ እንደ ፕሮብሌም ይሆናል ተብሎ ቢጠበቅም እንደ ችግር ይሆናል ተብሎ ቢጠበቅም ግን ኖት ደ ፕሮብሌም ችግር አልነበረም። ኢንዲፐንደንስ ስትራግል ለነፃነቱ ትግል ማለት ነው። ዘ ፕሮብሌም ወዝ ደ ፋክት ፖርቱጋል ኢትሰልፍ ወዝ አንደር ሩል ኦፍ አውቴድስ ዲክታተርሽፕ እና እንትሉ ፕሮብሌሙ ምንድን ነበረ? የፖርቹጋል ዲክታተርሺፕ ነበረ። የፖርቹጋል አለቅም ባይነት ቅኝ ግዛት እገዛለሁ ማለት ፍላጎት ነበረ ማለት ነው። ዘ ዲክታተር ኦፍ ፖርቹጋል ቶታሊ ሪጀክት ዘ ዲማንድ ኦፍ ኢንዲፐንደንስ ዊች ሌድ ቫዮለንት አርምድ ስትራግል እና የእሷ ፍላጎት የፖርቹጋል ያው ሪጀክት ተደረገና ምን የቫዮለንት ስትራግል ተጀመረ ማለት ነው። በተመሳሳይ በፖርቹጋልም ላይ የቫዮለንት ስትራግል ነበረ ይፈጸም የነበረው። ከዛ ዘ ሊብሬሽን ሙቭመንት ኢን ፖርቹጋል ኮሎኒ ቢጋን ስትራግል በ1960ዎቹ እና የነፃነት እንቅስቃሴ በፖርቹጋል ኮሎኒ ስትራግል ቢጋን ያደረገው የጀመረው በ1960 ነበር። ኢን አንጎላ አስ አርሊ በ1961 እና ቀደም ብሎ በአንጎላ ነበር የተጀመረው በ1961። ከዛ ኢን ፖርቹጋል ጊኒን በ1962 ከዛ በጊኒ ደግሞ በ1963 በሞዛምቢክ ደግሞ በ1964 ማለት ነው። ዘ ኢንዲፐንደንት ስትራግል ኢን ሞዛምቢክ አንጎላ ዌር ቬሪ ቢተር እና በሞዛምቢክ እና አንጎላ ያለው ለየት ያለ በጣም ከባድ የሚባል ስትራግል ነበረ። ኢን 97 በ1970 ዘ ፖርቹጋል አድ አፌክት ባይ ኮንቲኒድ ኢንዲፐንደንት ስትራግል ኢን ኢትስ ኮሎን ኤንድ ኢት ስፔን 40% ኦፍ ዜር ገቨርንመንት ኢንካም ዊዝ አርምድ ፎርስ ቢጋን ፌስ ፖለቲካል ክራይስ ኢን ደ ካንትሪ እና ያው ፖርቹጋል ይሄን ነገር ሰፐሬሽን ለማድረግ 40% የሀገሪቷን በጀት ስፔን እንደሚያደርገው በአርምድ ፎርስ ይህን የኮሎኒ ነገር ለመፍታት ነበረ። እና በዚህ ሰዓት የፖለቲካል ክራይስ በሀገሪቱ ተከሰተ ማለት ነው። ዜን እና ስለዚህ ጊኒ ሜድ አን ላይተራል ዲክላሬሽን ኦፍ ኢንዲፐንደንስ ወይም ዩዲኤል የሚባል ነገር በ1973 አወጀች።